سلام تينا يسترلين ودي اتو بيتك تاريوش هلتنو يالم تورنت عالم ودي تورنت يالرقو انك سكاسي ودي اتو بيتك تاريوش يه ياسراو لتنيا كفل يا تاريك مصعف لي يا تتربقو منو يتوين سبسكرايب سلام تاريوكو اما سجنالو ከመጀመሪያው ያለም ጦርነት በኋላ ጦርነቱ የመጨረሻ እንደሆነና ወደፊት የሚከሰቱ ጦርነቶች እንደማይኖሩ አጠቃላይ እምነት አስተሳሰብ ነበር። አብዛኞቹም ያላይድ ፓወርስ ሀገራት በባለስልጣናትን በተጨማሪ የቫይረስለስ ትሪቲና ሌግ ኦፍ ኔሽንን ዘላቂ የሆነ ሰላም ያረጋግጣሉ ብለው አስበው ነበር። ነገር ግን ከዚሁ በተስፋ በተቃራኒው ከመጀመሪያው ያለም ጦርነት በኋላ የመጡት ሁለት አስርት ዓመታት ስራ የሆኑ ግጭቶች የታደላቸው ነበሩ። በሁሉም የአውሮፓ ሀገራት ማለት ይቻላል ከጦርነቱ በኋላ የነበሩ መንግስታት ፖለቲካዊ ኢኮኖሚያዊና ማህበራዊ ችግሮች አጋጥሟቸው ነበር። በተለይም ጣሊያን በዚህ ቀውስ በጣም ነበር የተመታችው። የመጀመሪያው ያለም ጦርነት ልክ እንዳለቀ በነበሩት ዓመታት በጣሊያን ስራ የሆነ የህዝብ አለመረጋጋት ነበር። ይህም አለመረጋጋት የህዝብ አመጾች ግጭት ነበር። በዋና ዋና ኢንዱስትሪዎች የሚሰሩ ሰራተኞች አድማ አድርገው ነበር። በሌሎች ኢንዱስትሪዎች ደግሞ ሰራተኞቹ ምርት በማቆም የሩሲያ ቦልሼቪኮችን አሪያ በመከተል ፋብሪካዎችን ተቆጣጥረው ነበር። ገበሬዎችም በሀብታም የመሬት ባለቤቶች ላይ አመጸው ነበር። በግዚያው ሀብታሞቹ የመሬት ባለቤቶችና የከተማው መካከለኛ መደብ ማህበረሰብ የኮሚኒስት አብዮት እንዳይከሰት ፈልቶ ነበር። የጣሊያን ናሽናሊስቶችና በጣሊያን ጦርነት ውስጥ ያገለገሉ ወታደሮች በሰላም ስምምነቱ ትሪቲ ቅሬታ ነበራቸው። ምንም እንኳን ጣሊያን ካላይድ ፓወር ከሀገራት አንዷና በጦርነቱም አንዷ አሸናፊ ባለድል የነበረች ሀገር ብትሆንም ከጦርነቱ በኋላ በርካታ ችግሮች ገጥሟቸው ነበር። ከችግሮቹ መካከል የተከማቸ የጦርነት ዕዳ ለጦርነቱ ማካሄጃ የተበደራቸው ዕዳዎች የኢኮኖሚ ውድቀትና ሥራ አጥነት ይገኙበታል። እንዲሁም ችግሮቹ ሥራ የሆነ የፖለቲካና ማህበራዊ አለመረጋጋት ፈጥረው ነበር። ከጦርነቱ በኋላ በጣሊያን የነበረው መንግስትና ሁኔታው መቆጣጠር አልቻለም ነበር። በወቅቱ በጣሊያን ሰፍኖ የነበረው ቅሬታና ብጥብጥም በ1922 ዓመተ ምህረት ፋሽስቶች ወደ ስልጣን እንደመጡ ምቹ ሁኔታን ፈጠረላቸው። ፋሽዝም ባንዶገን ጥቅሞች መሬትን ያደረገ ያምባገነት ስርዓት ነው። በጣሊያንና በጀርመን ስኬት ያለው ትምክተኝነት የሞላበት ናሽናሊዝም የዚህ አምባገነን መሰረት የነበረ ሲሆን በጀርመን በተጨማሪም የዘረኝነት ምክንያት ነበር። ሁለቱም ሀገራት የፋሽስት መንግስታት እንደመሆናቸው በሀገራቸው ውስጥ ሆነ በውጭ ከሌሎች ሀገራት ጋር በነበራቸው ግንኙነት የህግ የበላይነትን አላከበሩም። ያውም ወደ ሁለተኛው የዓለም ጦርነት አመርቷል። ሁለቱም የፋሽስት ሀገራት መንግስታት ግዛት የማስፋፋት አካሄድ ስለነበራቸው የነጻ ሀገራትን ሉዓላዊነትና ግጭቶችን በሰላማዊ መንገድ የመፍታት መንገዶች ችላ በማለት ጦርነትን የግጭት የልዩነት መፍቻ መንገድ ተጠቅመዋል ወይም መርጠዋል። የጣሊያን ፋሽስቶች መሪ የነበረው ፒየቶኖ ሞሶሎኒ 1883 እስከ 1945 ሲሆን ይህ ሰው በመጀመሪያው ዓለም ጦርነት በኮርፖራልነት ተዋግቷል። ከጦርነቱ በፊት ሞሶሎኒ ሶሻሊስት ነበር። ነገር ግን በጦርነቱ ጊዜ ሶሻሊዝምን በመተው ጠንካራ ናሽናሊስት ሆኖ ነበር። ጦርነቱ በሚደረግባቸው ዓመታት ሞሶሎኒ እርሱ ፋሽዝም ብሎ ስለሚጠራው መንግስት አዳዲስ ሐሳቦችን አግኝቶ ነበር። ፋሽዝም የሚለው ቃል የመጣው ፋሰሰ ከሚለው የላቲን ቃል ሲሆን ይህም ማለት አጅብ ያሉ እንጨቶች ከመጥረቢያ ጋር ባንድ ታሰሩ ማለት ነው። ይህም በጥንታዊት ሮም ኢምፓየር የኃይልና የጓደኝነት ምልክት ሆኖ ያገለግል ነበር። ፋሽዝም በተጨማሪም ሁሉም ማህበራዊ ቡድኖችና ክፍሎች ባንድ መንግስር አንድነት እንዲኖራቸው የሚሰብክ የፖለቲካ እንቅስቃሴ ነበር። በሞሶሎኒ መሰረትም ፋሽዝም መንግስት በሚተባበሩ የተለያዩ ማህበራዊ መደቦች ላይ
ያለውን አምባገነንነት ነው። ፋሽዝም ፍጹም ናሽናሊስት ነበር። በዚህም ፋሽስቶች ያግራቸውን ጥቅም ወይም አላማ በማንኛውም ወጪ ዋጋ ተከፍሎ መጠበቅ አለበት ይሉም ነበር። በፋሽስቶች መሰረት የሀገራት አላማዎች ጎሎች በጦርነትና በወረራ ማካኝነት ነው ሊሳኩ የሚችሉት። ሞሶሎኒ የዙን ክሬታዎችና ፍራት ሁሉ የራስዩ ፖለቲካ አላማ ለማሳካት ተጠቀመበት። በዚህም ግንና ስርዓት ለማስፈን ማህበራዊ ለመረጋጋት ለማስቆምና የግል ንብረትን እንደሚያስጠብቅ ቃል ገባ። ለናሽናሊስቶችም ሞሶሎኒ የታሊያንን ታላቅነት እንደሚያስመልስ ቃል ገባ። ለካፒታሊስቶችና ለመሬት ባለቤቶችም የሞሶሎኒ እንቅስቃሴ ኮሚኒዝምን የሚከላከልላቸው እንቅስቃሴ ነበር። በተጨማሪም ሞሶሎኒ የሥራ ዋስትናና በርጅና ጊዜ የሚሰጥ ጡረታ የመሳሰሉ ጥቅሞችን እንደሚያሰጥ ቃል በመግባት የተወሰኑትን ሰራተኞች ድጋፍ ማግኘት ቻለ። ይህንንም በማድረግ ሞሶሎኒና የፋሽስት ፓርቲው ህዝባዊ ድጋፍ ያገኙ። ይህም የመንግስትን ስልጣን ለመያዝ አበረታተው። በዚህም መሰረት በኦክቶበር 1922 ዓ.ም ፋሽስቶች ወደ ሮም ትልቅ ጉዞ አደረጉ። መንግስትም መወሰድ በነበረበት እርምጃ ላይ ተከፋፍሎ ነበር። የተወሰኑ ሰዎች ጊዜው የነበረውን የጣሊያን ንጉስ ቪክቶር አማኑኤልን ወታደራዊ አገዛዝ እንዲያውጅ ይገፋፉት ነበረ። ንጉሱ ግን ይልቁንም ሞሶሎኒን ጠቅላይ ሚኒስትር አድርጎ ሾሞ። በዚህ ጊዜ ፋሽስቶች በፓርላማ ብላጫ ወንበር አልነበራቸውም። ስለሆነም ሞሶሎኒ በ1924 ዓ.ም ምርጫ እንዲደረግ አመቻቸ። በዚህም ምርጫ ፋሽስቶች በጣሊያን ፓርላማ ብላጫ ወንበር አገኙ። ይህም ሁኔታ ለራስ ጥቅም በመዋል ሞሶሎኒ ወደ ስልጣን መጣ። ሞሶሎኒ ራሱም ዲዮስ ወይም መሪ ብሎ ጠራ። እናም አምባገነን በመሆን የጣሊያን ዕጣ ፈንታ በእጁ አስገባ። የመጀመሪያው የዓለም ጦርነት ውጤቶችም ፋሲዝም እንዲፈጠርበት መንስኤ የሆኑባት ሌላው ሀገር ጀርመን ነበረች። ናዚዝም የጀርመኑ የፋሽዝም አይነት ነው። ናዚዝም ጀርመኒ ቨርዥን ኦፍ ፋሲዝም። ጀርመን የመጀመሪያውን የዓለም ጦርነት ስታሸንፍ ንጉሱ ዊሊየም ዘሰከንድ ወደ ሆላንድ ተሰዶ ነበረ። ዊሊየም ከሄደ በኋላ በጀርመን ስልጣን የያዘው መንግስት ደካማ ነበር። በጃንዋሪ 1919 ዓ.ም ስፓርታክስ ሌግ ተብለው የታወቁት የኮሚኒስቶች ቡድኖች በጦር መሳሪያ የታጀበ አመፅ በማድረጋቸው በጊዜው የነበረው መንግስት የበለጠ ተዳክሞ ነበረ። ሆኖም ግን አመፃቸው ተደፍጥጦ ነበር። ነገር ግን ሌላ የኮሚኒስት አብዮት ይኖራል የሚል እስከ 1923 ድረስ የቆየ ፍርሃት ነግሶ ተፈጥሮ ነበረ። የእነዚህን የኮሚኒስቶች አመፅ መደፍጠት ተከትሎ በ1919 ዓ.ም የኮንስቲትዩት ምክር ቤት ምርጫውን ተደርጎ ነበረ። ምክር ቤቱም ስብሰባው ካደረገበት ከተማ ስም ተወስዶ የወይማር ሪፐብሊክ ይባል ነበረ። የወይማር ሪፐብሊክ በርካታ ችግሮች ላይ መስራት የነበረበት ሲሆን ከዚህም ውስጥ አንዱ የነበረው አስከፊ የሆነ የኢኮኖሚ ችግሮች ነበረ። በቫርሳይለስ ስምምነት መሰረት ጀርመን ለኦላይድ ፓወር ከፍተኛ መጠን ያለው ካሳ ለመክፈል ተገዳ ነበረ። የዚህም ካሳ መጠን 6 ሚሊዮን ዶላር ነበረ። በ1922 ዓ.ም የጀርመን መንግስት ካሳውን መክፈል እንደማይችል ገለጸ። የዚህም ካሳ ክፍያ ለማስፈጸም ፈረንሳይ ወታደሮቿን በመላክ የጀርመን የኢንዱስትሪ ቦታ ሩር አካባቢ ወረረች። ይህንም ያደረገው ካሳውን ለማስከፈል ነበረ። የጀርመን መንግስትም ወጪዎችን ተጨማሪ ገንዘብ በማሳተም ፕሪንቲንግ ኦፍ መኒ ለመሸፈን ሞከረ። የዚህም ውጤት ከፍተኛ የዋጋ ግሽበት ኢንፍሌሽን ነው ያስከተለው። ይህም የሚንቀሳቀስ ገንዘብ በጣም ከፍተኛ ሆኖ ነገር ግን የመግዛት አቅሙ በጣም ደካማ የሚሆንበት ሁኔታ ነው። ምንም እንኳ የዋጋ ግሽበት በስተመጨረሻ ቢያቆምም እና የጀርመንም ኢኮኖሚ ቢያገግምም የጀርመን ኢኮኖሚ በጊዜው አድቅቆት ነበረ። እናም የወይማርም ሪፐብሊክ በፖለቲካ ገጽ አዳክሞት ነበረ። ለቨርሳይልስ ትምህርት ቤት ስምምነትና ጦርነቱን ተከትሎ ለተከሰተው የዋጋ ግሽበት የነበሩ ጥላቻዎች በዚህ የወይማር ሪፐብሊክ ላይ ስርዓት ተቃውሞዎችን ወቀሳዎች እንዲኖሩ አድርጎ ነበረ። በእነዚህ ችግሮች በነበራቸው ዓመታት በርካታ ፓርቲዎች በጀርመን ተፈጥረው ወይም ብቅ ብለው ነበረ። ከእነዚህም ፓርቲዎች አንዱ የናዚ ፓርቲ ነበረ። የፓርቲው ሙሉ ስም የነበረው ናሽናል ሶሻሊስት የጀርመን ሰራተኞች ፓርቲ ነበረ። ፓርቲው በተለይ
በመጀመሪያው የዓለም ጦርነት ውስጥ ያገለገለው አዶልፍ ሂትለር 1889 እስከ 1945 ዓመተ ምህረት ድረስ መሪ ከሆነ በኋላ ጥንካሬው እየጨመረ መጣ። ሂትለር ከመጀመሪያው የዓለም ጦርነት በጀርመን ጦር ውስጥ ካገለገለ በኋላ በሚኖርበት የደቡባዊ ጀርመን ክፍል በሆነችው የሙኒክ ከተማ ውስጥ ነው ወደዚያ ፓርቲ የገባው። ሂትለር የናዚዎች መሪ እንደሆነ ብዙም ሳይቆይ ስቶርም ትሩፐርስ ወይም ባለ ቡኒ ሸሚዞች ከዩኒፎርማቸው ከለር ተከትሎ የወጣ ስም ነው የሚባል የግል ጦር አደራጀ። የነዚህ ባለ ቡኒ ሸሚዞች አባላት በዋናነት ይመለመሉ የነበረው በጦርነት ውስጥ በጀርመን ጦር ውስጥ ካገለገሉ ወጣቶችና ከመንገድ ላይ ከሚኖሩ ወጣቶች ነበረ። በኖቬምበር 1923 ዓ ም ሂትለርና የሱ ወታደሮች ባለ ቡኒ ሸሚዞች በሙኒክ ውስጥ ስልጣን ለመቆጣጠር መፈንቅለ መንግስት በጀርመን ፑች አካሄዱ። ነገር ግን የጀርመን ፖሊስ መፈንቅለ መንግስት ሙከራውን ደፈጠጠው። ተቀጣጥሮ ሙከራውን አለመሳካቱን ተከትሎ ሂትለር ለፍርድ ቀርቦ የአምስት ዓመት እስራት